ሰላም ሰላም እንደምናላችሁ ይህ የአስረኛ ክፍል ሂስትሪ ዩኒት 5 ግሎባል ኤንድ ሪጂናል ዴቨሎፕመንት ሲንስ 1945 የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን አራተኛ እና የመጨረሻ ክፍል የምናይ ይሆናል ማለት ነው። በዋናነት ወደ 3 አካባቢ የሚደርሱ ቶፒኮች ይኖርናል ማለት ነው። አጫጭር ናቸው። እነሱን በዚህ ክፍል ውስጥ የምናይ ይሆናል ማለት ነው ጋይስ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። ጋይስ እንግዲህ የመጀመሪያው ነን አላይድ ሙቭመንት ኦር ናም የሚል ይሆናል ማለት ነው። ነን አላይድ ሙቭመንት ከዚህ ቀደም እንግዲህ የምታስታውሱ ከሆነ በፓርት 3 ሲቹዌሽንስ ኢን ኤዥያ ዱሪንግ ዘ ኮልድ ዋር ጃፓን፣ ኮሪያ፣ ቻይና ኤንድ ቪየትናም ምን እንደሚመስል ለማየት ችለን ነበር በፓርት 3። ምናልባት ቪዲዮ ካልደረሳችሁ እዚሁ ቻናል ውስጥ ከዚህ ቪዲዮ በፊት የተፖስተውን ገብታችሁ ማየት ትችላላችሁ ማለት ነው። ወደ ዛሬው ክላስ ስናልፍ ነን አላይድ ሙቭመንት ወይም ናም ማለት ምን ማለት ነው? ነን አላይድ ሙቭመንት The non-allied movement or NAM was formed during the Cold War as an organization of states that did not seek to formally ally themselves with either United States or Soviet Union, but sought to remain independent or neutral. ተመልከቱ እንግዲህ ነን አላይድ ሙቭመንት ኦር ናም ማለት በኮልድ ዋር ወይም በቀዝቃዛው ጦርነት አካባቢ የተጀመረ ኦርጋናይዜሽን ወይም ድርጅት ነው። ዋናው ዓላማው ምንድነው? ከዩናይትድ ስቴትስም ከሶቪየት ዩኒየንም አባል አለመሆን፣ ከነሱ ጎን አለመሆን ዛት ኢዝ ነን አላይድ ሙቭመንት ይባላል። ከሁለቱም ጎን አለመሆን ማለት ነው። ኢንዲፔንደንት ወይም ኒውትራል መሆን ማለት ነው ነን አላይድ ሙቭመንት ማለት። NAM is an international organization which was not officially allied with or against any significant power bloc. እንግዲህ ናም ስንል ወይም ነን አላይድ ሙቭመንት ማለት ኢንተርናሽናል የሆነ ኦርጋናይዜሽን ነው ወይም ዓለም አቀፋዊ ድርጅት ነው። ኦፊሻሊ ከብሎኮች ከፓወርፉል ብሎኮች ስፔሻሊ ከዩናይትድ ስቴትስ እና ከሶቪየት ዩኒየን አጌንስት አለመሆንም አላይድ አለመሆንም ኒውትራል መሆን ማለት ነው ባጭሩ። ያ ማለት የአሜሪካ አጋዥም ተቃራኒም አይደሉም፣ የራሺያ አጋዥም ተቃዋሚም አይደሉም ማለት ነው። ነፃ ወይም ኒውትራል ወይም ገለልተኛ መሆን ማለት ነው። ብሎኩ እንደዛ ነው የሚዋረው። ኦኬ ኦልሞስት ኦል ኤዥያንስ አፍሪካን ላቲን አሜሪካ ስቴትስ are a member and they have come together despite all the political, economic and cultural difference between them. በዋናነት እንግዲህ ይህን ድርጅት ወይም ናም ወይም ነን አላይድ ሙቭመንትን ያቋቋሙት ኤዥያዎች፣ አፍሪካኖች፣ ላቲን አሜሪካኖች ናቸው። እንግዲህ እዚህ ድርጅት አባል ናቸው እነዚህ የተዘረዘሩት ሀገሮች ማለት ነው። ስፔሻሊ ኤዥያ ውስጥ የሚኖሩ ሀገሮች፣ አፍሪካ ውስጥ፣ ላቲን ወይም ደቡብ አሜሪካ ውስጥ የሚኖሩ ሀገሮች ናቸው የመሰረቱት። እንግዲህ ምንም እኮ የተለያየ ፖለቲካዊ አቋም ቢኖራቸው፣ የኢኮኖሚክ አቅማቸው የተለያየ ቢሆን፣ ካልቸራል ዲፈረንስ ቢኖርም ለጋራ ዓላማ ሲሉ ይህን ድርጅት አቋቁመውታል ማለት ነው። ኦኬ Non-allied movement does not mean neutrality of the state on global issue. It was allows peaceful intervention in the world politics. ናም ስንል ወይም non-allied movement ስንል 100% ኒውትራል መሆን ማለት አይደለም በአለም ጉዳይ። ስለዚህ በአለም ጉዳይ በሚመለከታቸው ጉዳይ ጣልቃ በመግባት ፒስፉል በሆነ ወይም ሰላማዊ በሆነ ወይ ኢንተርቬን በማድረግ ወይም ጣልቃ በመግባት ነገሮችን በፒስፉል ወይም በሰላማዊ መንገድ ለመፍታት ይሞክራሉ እንጂ 100% ኒውትራል ናቸው በአለም ጉዳይ አያገባቸው ማለት አይደለም። It doesn't mean neutrality of the states on the global issue. በአለም አቀፋዊ ጉዳዮች ላይ ምንም አይነት ጣልቃ አይገቡ ማለት አይደለም። ኦኬ እነዚህ ድርጅቶች ሲጀመር የተቋቋሙት ከተለያየ ቦታ ነው። ከኤዥያ፣ ከአፍሪካ፣ ከላቲን አሜሪካ ስለሆነ ከተለያየ የዓለም ክፍል ስለተዋቀሩ በአለም ጉዳይ ላይ ወይም በአለም ፖለቲክስ ጣልቃ እየገቡ ችግሮችን ፒስፉል በሆነ ወይም ሰላማዊ በሆነ መንገድ ይፈታሉ ማለት ነው። ኦኬ during the early days of the movement its action were a key factor in the decolonization process which led later to the attainment of freedom and independence. during the early days of the movement ወይም ነን አላይድ ሙቭመንቱ ሲጀመር its action were a key factor in the decolonization process. ዋናው ዓላማው ዲኮሎናይዜሽን ነበረ። የቅኝ ግዛትን ማስወገድ ወይም ራስን ነፃ ማውጣት ነበረ ዋናው ዓላማው። ኦኬ ከዛ ይህ እንቅስቃሴ
እያደገ ሄዶ ፍሪደም ኤንድ ኢንዲፔንደንስ ነፃነትና ራስን ችሎ መቆም ወይም ከማንኛውም የውጭ አገዛዝ ራስን ነፃ ወደ ማውጣት እንቅስቃሴ ተሸጋገሩ ማለት ነው። The basic concepts for the NAM or non-aligned movement originated in 1955 during the Asia-Africa Bandung Conference held in Indonesia. የናም ቤዚክ ኮንሰፕት ወይም ዋና ዓላማው ኦሪጂን ያደረገው ወይም የተነሳው በ1955 ነው። በ1955 በአፍሪካን ኤዥያን ኮንፈረንስ ጊዜ አፍሪካን ኤዥያን እንግዲህ ባንዳንግ የሚባል ኢንዶኔዥያ ውስጥ የሚገኝ ቦታ ላይ በተደረገ ኮንፈረንስ ነው ቤዚክ ኮንሰፕት ወይም ዋናው ጽንሰ ሐሳብ የናም ጽንሰ ሐሳብ የተነሳው ማለት ነው። This conference was held in Bandung on April 18 up to 24, 1955 and gathered 29 heads of the state belonging to the first post-colonial generations of the leader from the two continents, the Africa and Asia. በዋናነት እንግዲህ ስለ ናም ስለ ናም አወቃቀር ስናወራ ስለ ቤዚክ ኮንሰፕቱ ስናወራ ኤዥያ እና አፍሪካኖች ባንዳንግ ተባለ ቦታ ላይ ስፔሻሊ ከ18 እስከ 24 ማለት ነው አፕሪል 18 እስከ 24 1955 ላይ 29 የሚደርሱ የሀገራት መሪዎች ባንድ ላይ ሆነው የተሰበሰቡበት ነው ወይም ኮንፈረንስ ያካሄዱበት ነው። ስፔሻሊ የሁለቱ ኮንቲኔንቶች የአፍሪካና የኤዥያ እዚህ ጋር ላቲን አሜሪካን አልጨመረም በባንዳንግ ኮንፈረንስ ጊዜ ማለት ነው። ኦልሞስት እንግዲህ 29 የሚደርሱ ሄድስ ናቸው ወይም መሪዎች ናቸው የተለያዩ ሀገር መሪዎች ናቸው ባንድ ላይ ተሰብስበው ሲወያዩ የነበረው ማለት ነው። በዋናነት ፈርስት ፖስት ኮሎኒያል ጄነሬሽን ያ ማለት ፖስት ኮሎኒያል እና ፕሪ ኮሎኒያል የሚባል ነገር አለ። ፖስት ኮሎኒያል ማለት ከቅኝ ግዛት በኋላ እና ከቅኝ ግዛት በፊት ስለዚህ ከቅኝ ግዛት በኋላ ከዛ በኋላ የተደረገ ምንድነው ኮንፈረንስ ነው ማለት ነው። የባንዳንግ ኮንፈረንስ የምንለው in 1955 የተደረገው ማለት ስፔሻሊ አፕሪል 18 up to 24 የተደረገው ማለት ነው በሁለቱ ኮንቲኔንት መካከል በአፍሪካና በኤዥያ። The participants of the Bandung Conference argued the formation of the United Nations Fund for Economic Development. They condemned apartheid, racial discrimination and colonialism. እንግዲህ እነዚህ ሰዎች ተሰብስበው ወይም ፓርቲሲፓንቶች ወይም ተሳታፊዎች ባንዳንግ ኮንፈረንስ ላይ ተስማምተውበት የመጡት ሐሳብ ምንድነው ካል ዩናይትድ ኔሽን ፈንድ ፎር ኢኮኖሚክ ዴቨሎፕመንት እንዲቋቋም ዩናይትድ ኔሽን ፈንድ ፎር ኢኮኖሚክ ዴቨሎፕመንት የሚባል ድርጅት እንዲቋቋም ሌላው ደግሞ አፓርታይድን ማውገዝ they condemned apartheid ከዛ racial discrimination ማውገዝ እንዲሁም ኮሎኒያሊዝም ማውገዝ ወይም ቅኝ ግዛትን ማለት ነው። ስለዚህ ዘረኝነትን አፓርታይድን ኮሎኒያሊዝምን አውገዘው ዩናይትድ ኔሽን ፈንድ ፎር ኢኮኖሚክ ዴቨሎፕመንት የሚባል ድርጅት ደግሞ እንዲቋቋም የሚል ሐሳብ ነበር ያቀረቡ ማለት ነው በባንዳንግ ኮንፈረንስ ጊዜ አፍሪካኖች እና ኤዥያኖች ማለት ነው። First non-aligned movement conference took place in Belgrade, Yugoslavia in September 1961. አሁን ባንዳንግ ላይ በ1955 ላይ ተሰብስበው ነበር ኦልሞስት 29 የሚደርሱ ሜምበር አገሮች። ከዛ ደግሞ ቤልግሬድ የሚባል ቦታ ላይ ዩጎዝላቪያ in September 1961 ኦልሞስት ከ6 ዓመት በኋላ ማለት ነው ተሰበሰቡ። The most important leaders of the non-aligned movement were Joseph Broz እንግዲህ ዋና የnon-aligned movement መሪዎች የሚባሉት ጆሴፍ ብሮዝ ቲቶ ኦፍ the Yugoslavia የዩጎዝላቪያው መሪ ጆሴፍ ብሮዝ ቲቶ ጋማል አብደል ናስር ኦፍ ኢጂፕት የግብፁ መሪ ነው ደግሞ ጋማል አብደል ናስር እንዲሁም ጆሃራል ኑህሩ ኦፍ the India እንዲሁም ካሜ ንክሩማ ኦፍ the Ghana and Sukarno of Indonesia እዚህ ጋር የተጠቀሱ ኦልሞስት ወደ 4 የሚደርሱ ሰዎች የነን አላይድ ሙቭመንት ዋና መሪዎች ናቸው ወይም the most important leaders የሚባሉት ማለት ነው። ጆሴፍ ብሮንዞ ቲቶ፣ ጋማል አብደል ናስር፣ ጆሃራል ኑሁሩ እንዲሁም ካሜ ንክሩማ እና ሶክሮ ወደ 5 ደርሰዋል። 1
2 3 4 5 አካባቢ ናቸው ማለት ነው። የማን የዩጎዝላቪያ መሪ፣ የኢጅፕት መሪ፣ የኢንዲያ፣ የጋና እና የኢንዶኔዥያ ማለት ነው። The purpose of the organization was enumerated in the Havana Declaration of 1979 to ensure the national independence, sovereignty, territorial integrity, and security of non-allied countries in their struggle against imperialism, colonialism, neo-colonialism, racism, and all forms of foreign subjection. ዋናው ዓላማ ፐርፐዝ ወይም ኦብጀክቲቭ ምንድነው ስንል የኦርጋናይዜሽኑ በሃቫና ዲክላሬሽን ተቀምጧል። መቼ? በ1979 ማለት ነው። የሃቫና ዲክላሬሽን ስለምንድነው የሚያወራው? ስለናማ ፐርፐዝ፣ ስለናማ ኦብጀክቲቭ፣ ዓላማ ማለት ነው። ዓላማቸው ምንድነው? ባጭሩ ናሽናል ኢንዲፔንደንሲ ወይም ብሔራዊ ነፃነት፣ ሶቨርኒቲ ሉዓላዊነት፣ ቴሪቶሪያል ኢንተግሪቲ ወይም ድንበራቸውን አስከብረው የመኖር እንዲሁም ሴኩሪቲ ወይም ደህንነት። ኦኬ፣ ስለዚህ ጉዳይ ነው የተቀመጠው። ያ ማለት ናሽናል ኢንዲፔንደንሲ፣ ሶቨርኒቲ፣ ቴሪቶሪያል ኢንተግሪቲ ኤንድ ሴኩሪቲ ኦፍ ነን አላይድ ካንትሪስ ስንል በምን ጊዜ ካል አጋይንስት ኢምፔሪያሊዝም፣ ኮሎኒያሊዝም፣ ኒዮ ኮሎኒያሊዝም፣ ራሲዝም ኤንድ ኦል ፎርምስ ኦፍ ፎሪን ሰብጀክት ማንኛው የውጭ ጥቃቶችን መከላከል፣ ራስን ነፃ ማውጣት፣ ኢንዲፔንደንት መሆን፣ ከቅኝ ግዛት ሊሆን ይችላል፣ ከየትኛውም የውጭ ጭቆና ራስን ነፃ ማውጣት is the main purpose of the organization or the objective of this NAMA organization ወይም ነን አላይድ ሙቭመንት ኦርጋናይዜሽን ማለት ነው። ኦኬ፣ ስለዚህ ፐርፐዙ ምንድነው ተብላችሁ ትጠይቁ ትችላላችሁ። እንዲሁም the most important leader እነማን ናቸው ተብላችሁ ልትጠይቁ ትችላላችሁ። መመለስ ነው እንግዲህ። ለምሳሌ እዚህ ጋር ጥያቄ አለ። exercise 5.6 who were considered the founding fathers of non-allied movement? የnon-allied movement founding father የሚባሉት እነማን ናቸው ስንል እዚህ ጋር የተዘረዘሩት ናቸው። ኦኬ፣ ጆሴፍ ብሮንስ ቲቶ፣ ጋሜል አብደል ናስር፣ ጆሃራል ኑሁሩ፣ ከዋሜ ንክሩማ እንዲሁም ሱካርኖ። እነዚህ ምንድን ይባላሉ? the fathers of non-allied movements እንላቸዋለን። fathers ናቸው። they are fathers. what were the objectives of the non-allied movement or purpose ምንድነው ካል the purpose of the organization was enumerated in the Havana Declaration of 1979 to ensure the national independence, sovereignty, territorial integrity, security of non-allied countries in their struggle against imperialism, colonialism, neo-colonialism, racism and all other forms of foreign subjection. ይሄ ምኑ ነው ብለናል? ፐርፐዙ ነው ብለናል። ዋና ዓላማው ነው። ስለዚህ ናም ወይም ነን አላይድ ሙቭመንት ይሄን ይመስላል ጋይስ። ኔክስት ቶፒክ አረብ እስራኤል ኮንፍሊክት፣ በአረቦችና በእስራኤል መካከል የነበረ ግጭት ምን ይመስላል? Before the World War I, Palestine was under the occupation of the weakened, declining Ottoman Turkish administration. ከመጀመሪያ ዓለም ጦርነት በፊት እንግዲህ ፓለስታይን ወይም ፍልስጤም በማን ቁጥጥር ውስጥ ነበረች? በኦቶማን ተርኪሽ ቁጥጥር ውስጥ ነበረች። in 1915 with the hopes of ensuring support against the Ottoman Empire, the British promised Palestine for the Arabs. ኦኬ፣ ተመልከቱ እዚህ ጋር በ1915 ብሪቴን እንግዲህ ከኦቶማን ተርኪሽ በስተጀርባ ወይም በተቃራኒ ቆማ ነበረ። ቢኮዝ ኦቶማን ተርኪሽ የምትባለው እንግዲህ በጣም ኃይለኛ ኤምፓየር ነበረች። በጥንቱ ሰዓት ብዙ ሀገሮችን ወራ የያዘች ሀገር ነች። ሶ ሀያላን ሀገሮች ደግሞ እርስ በርሳቸው አይስማሙ፣ ያፈክክር ስላለ ማለት ነው። ስለዚህ ኦቶማን ተርኪሽን በመቃወም ለአረብ ቃል ገብታላት ነበረ ብሪቴን። ማንን ለመስጠት? ፓለስታይንን ለአረብ ለመስጠት ማለት ነው። But in 1970, the British supported the establishment of Jewish homelands in the Palestine in what was known as the Balfour Declaration. ነገር ግን በ1917 ብሪቲሽ ምን ስታደርግ ተገኘች ወይም ምን አደረገች? ለጆዊሾች
ሆምላንድ ማለት ይሄ ጆውሾች ባይዘወይ ወይም ምድር ቢባሉት አይሁዶች ሀገራቸው ፈርሶ ለብዙ ዘመን ተበትነው ነው የኖሩት። ኦልሞስት ከ75 ወይም ኦልሞስት ከ80 ዓመት በፊት ነው በ1948 ነው የተመሰረተችው እስራኤል። ስለዚህ ለነሱ ሆምላንድ ወይም ይሄ ምድራቸው ወይም መሬታቸው እንዲመለስላቸው የተለያዩ ድጋፎችና እርዳታዎችን ስታደርግ ነበር በ1917 ማለት ነው። ማን ፓለስታይን ማን ነው ብሪቴን ማለት ነው። ሆምላንድ ማለት እንግዲህ እንደነገርኳችሁ ለምሳሌ ከሀገር ውጭ የሚኖሩ ኢትዮጵያኖች አሉ። ዲያስፖራ ልንላቸው እንችላለን፣ ወረ ስደተኛ ልንላቸው እንችላለን። የተለያዩ ሰዎች አሉ በአረብ ሀገር፣ በአሜሪካ፣ በአውሮፓ የሚኖሩ ኢትዮጵያውያን። ሆምላንዳቸው ማን ነው ከተባለ ኢትዮጵያ ነው። በቃ መገኛ ቦታ ማለት ነው፣ ወይም የተፈጠርንበት ቦታ ማለት ነው። ስለዚህ ለጀውሾች ወይም ለአይሁዶች ሆምላንድ ስታብሊሽ እንዲደረግ ብሪቴን እርዳታ ሲሰጥ ነበረ። ግን በተቃራኒው በ1915 ለአረብ ፓለስታይንን ለመስጠት ቃል ገብታላት ነበረ ማለት ነው፣ ወይም ፕሮሚስድ ሆናላት ነበር። ኦኬ ሶ ለፓለስታይኖች ወይም ለጀውሾች ሆምላንድ ስታብሊሽ የማድረግ ዲክላሬሽን ምን ይባላል? the balfour declaration እንለዋለን። the balfour declaration ብለን እንጠራዋለን ማለት ነው። After World War I and the destruction of the Ottoman Empire, British and France divided up the Middle East into mandates that they control directly. ከአንደኛ ዓለም ጦርነት በኋላ እንግዲህ ኦቶማን ኢምፓየር ወይም የኦቶማን መንግስት ወይም ግዛት ወይም ስርወ መንግስት ሲፈረካከስ ወይም ሲፈርስ ብሪቴንና ፈረንሳይ ሚድል ኢስት ማለት በኦቶማን ተርክሽ ቁጥጥር ውስጥ የነበሩትን ቦታዎች በሙሉ ለሁለት ተካፈሏቸው ማለት ነው። ለሁለት ተካፈሏቸው ማን? ብሪቴንና ፍራንስ የኦቶማን ተርክሽ ግዛቶችን ማለት ነው። ኦቶማን ተርክሽ እንግዲህ ሚድል ኢስቱን በሙሉ ስትቆጣጠር ስትገዛ ነበር ማለት ነው። This includes the territory of Palestine, where British officially had supported growing Jewish migration from the Europe. Okay? ይሄ ደግሞ ማንን ያጠቃልላል መሰላችሁ? የፓለስታይን ወይም ፍልስጤምን ድንበርን ያጠቃልላል። ያ ማለት እንግዲህ ብሪቲሽ ኦፊሻሊ ወይም የብሪቲሽ ኦፊሻል ምንላቸው ወይም ባለስልጣናት ጀውሾችን ማይግሬት እንዲያደርጉ ወደ ሆምላንዳቸው ማይግሬት እንዲያደርጉ ሳፖርት የማድረጉ ስራ እንደቀጠለ ነው። እዚህ ጋር ግልጽ እናድርገው። ኦቶማን ተርክሽ ሚድል ኢስቱን ትገዛ ነበር። ከዛም ከሆነ ጊዜ በኋላ ተፈረካከሰች ወይም ዲስትራክት ሆነች፣ ፈረሰች። ስትፈርስ ኦቶማን ተርክሽ ትገዛ የነበረውን ቦታ በሙሉ ብሪቴንና ፈረንሳይ ለሁለት ተካፈሉት። ለሁለት ሲካፈሉት እንግዲህ ፓለስታይንን በኦቶማን ተርክሽ ውስጥ ስለነበረች ፓለስታይንን ማን ያዘች ማለት ነው? በዚህ አኳኋን ብሪቴን ማለት ነው። ብሪቴን ይዛ ግን አውሮፓ ውስጥ የሚኖሩ ጀውሾች ወደ ፓለስታይን ወደ ሆምላንዳቸው እንዲመለሱ ሳፖርት እያደረገች ነበር እንደማለት ነው። ወይም ማይግሬት እንዲያደርጉ ወደ ሀገራቸው ጀውሾች ወይም አይሁዶች እንዲመለሱ የማድረግ ስራ ሰራ ነበር። In the 1920s and 30s, where there was a growing Jewish migration into Palestine. ከ1920ዎቹ እስከ 30ዎቹ ድረስ በርካታ አይሁዶች ወደ ፓለስታይን ማይግሬት ሲያደርጉ ነበር ወይም ሲፈልሱ ነበር። As a reaction against anti-Semitism in Europe, Zionism, a Jewish nationalist movement, grew in popularity. ምን የሚባል ድርጅትም ተቋቋመ ወይ ሙቭመንት? ዛዮኒዝም የሚል ወይም ጽዮኒዝም ምን በለው። ይሄ ዛዮኒዝም ማለት ጽዮናውያን ማለት ነው። ጽዮናውያን ያ ማለት ማለት መሰላችሁ ዛዮኒስት wants to create a Jewish homeland. ባጭሩ ለጀውሾች ወይም ለአይሁዶች መሬት መፍጠር ነው፣ ክሬት ማድረግ ነው። ለራሳቸው መኖሪያ የሚሆን ቦታ መፈለግ ወይም ወደ መገኛ ቦታቸው ስፔሻሊ ወደ ፓለስታይን ወይም ወደ ፍልስጤም መመለስ ነው። that is ዛዮኒዝም ወይም ጽዮናውያን እንደማለት ነው። ጽዮናውያን ጽዮን እንግዲህ ሜቢ ክርስቲያን ትሆናችሁ ታውቃላችሁ ጽዮን ምን ማለት እንደሆነ። ስለዚህ ዛዮኒዝም የሚባል ሙቭመንት ተጀመረ ማለት ነው። ቴዎዶር ሃርዝል the founders of Zionism encouraged Jews to move to Palestine and buy land with the ultimate goals of having enough lands to establish a state. እንግዲህ የሰውዬ የምታዩት እንግዲህ ቴዎዶር ሃርዝል ይባላል። ይሄ የምታዩት ኢማም ሰውዬ እሱ እንግዲህ የዚዮኒዝም መስራች ነው። ጀውሾች ወደ ሆምላንዳቸው ወደ ፓለስታይን በመሄድ ቦታ እየገዙ የራሳቸውን
ሆምላንድ ወይም የራሳቸውን ሀገር እንዲመሰርቱ አስቡት እንግዲህ እናንተ ወደ ሆነ ቦታ ሄዳችሁ ቦታ ገዝታችሁ ሀገር ስትመሰርቱ እየገዛችሁ ማለት ነው ልክ እንደዛ ነው ያደረጉት ምክንያቱም ሀገራቸው ፈራርሳ ተበተና ምናምን የለችም ስለዚህ ሆምላንድ ያስፈልጋቸዋል ማለት ነው ኦልሞስት ጀውሽ የሚባሉት በአለም ላይ ተበተነው ሀገሪቱ ፈራርሳ ስለነበረ ማለት ነው ኦኬ እንቀጥል The demand for an independent Jewish state increased after the Holocaust. In 1947, in the aftermath of the Holocaust, the systematic state-sponsored killing of 6 million Jewish men, women, and children, and millions of others by Nazi Germany and its collaborator during the World War II. The British movement presented the case of the Palestine to the United Nations. Holocaust ማለት ምን ማለት ነው እዚህ ጋር ሆሎኮስት ማለት እንግዲህ ጄኖሳይድ ነው ጀውሾችን በአውሮፓ ምድር ላይ ስፔሻሊ ጀርመን ናዚ ጀርመን የሚባለው 6 ሚሊዮን ጀውሾችን ሴቶችን ወንዶችን ህፃናትን ሳይቀር ገሏል 6 ሚሊዮን is not easy ቀላል አይደለም ይሄ ጅምላ ጭፍጨፋ ነው ማስ ኪሊንግ ወይ ማሳከር እንለዋለን ስለዚህ ይሄ ሆሎኮስት ወይም ባጭሩ የጅምላ ጭፍጨፋ አይሁድ የሚባለው በአለም ላይ የማጥፋት ስራ ነው ስፔሻሊ ናዚ ጀርመኒ ሲያካሂድ የነበረው ይሄ ሆሎኮስት ጀውሾች የራሳቸው የሆነ ግዛት ወይም ስቴት እንዲኖራቸው ፍላጎቱ ከልክ በላይ ሆነ ወይም ከፍተኛ የሆነ ፊሊንግ ወይም ፍላጎት አደረባቸው the demand for an independent Jewish state increase አደረገ ፍላጎታቸው increase አደረገ ከመቼ ጀምሮ after the holocaust ከጅምላ ጭፍጨፋው በኋላ ወይም ከጄኖሳይድ ከዘር ማጥፋቱ በኋላ ማለት in 1947 in the aftermath of the holocaust the systematic holocaust ማለት ነው ይላል the systematic state sponsored killing of 6 million Jewish men state sponsored ማለት መንግስታዊ ማለት ነው መንግስት ስፖንሰር ያደረገው መንግስት እውቅና የሰጠው ኪሊንግ ማለት ነው የጀርመን መንግስት እንግዲህ ጀስት እውቅና ሰጥቶ ጀውሾች በአለም ላይ እንዳይኖሩ ወይም አይሁድ የሚባል ዘር እንዳይኖር ብሎ almost 6 ሚሊዮን ድረስ ደርሷል ይሄን ምናልባት ራሱን የቻለ ቶፒክ ይኖረዋል ግን እንዴት መሰላችሁ የሆነው ማብለያ ወይም ምንድነው የሚባለው እንደ ጉድጓድ ነገር ተዘጋይቶ ሰዎቹን ሙሉ እያፈሱ በመኪናም እየጫኑ ምናምን እዛው ውስጥ እየከተቱ የማቃጠል ስራ ጀስት እንደ ሰው ሳይሆን እንደ ምንድነው የሚባለው ለምሳሌ ቆሻሻ ለማቃጠል የሆነ ቆሻሻ ገንዳ ላይ ይደረጋላ ልክ እንደዛ ያደረጉ ነበር 6 ሚሊዮን ጀውሾችን ሲገድሏቸው የነበረው ማለት ነው ስለዚህ ይሄ ድርጊት ጀውሾች የራሳቸውን ስቴት ለመመስረት ከፍተኛ የሆነ ፍላጎት አደረባቸው ማለት ነው በተቃራኒው እንግዲህ በሁለተኛ ዓለም ጦርነትና በአንደኛው ዓለም ጦርነት ብሪቴንና ጀርመን በሁለት ብሎኮች ውስጥ ስለነበሩ ይሄንን የጀውሾችን ሙቭመንት ወይም የራሳቸውን ስቴት የመመስረት ሙቭመንት ሰፖርት ታደርግ ነበር ማለት ነው so the British government presented the case of the Palestine to the United Nations ይሄን ግድያ እንግዲህ ለተባበሩ መንግስታት ድርጅት ብሪቴን አቅርባ ነበር The United Nations General Assembly decided the partitions of the Palestine into Jewish and Arab states. United Nations ወይም የተባበሩ መንግስታት ድርጅትም የወሰነው ውሳኔ ምንድነው? ብሪቴን ያቀረበችው ጥያቄ ያ ማለት በፓለስታይን ጉዳይ ስፔሻሊ በጂውሾች ጉዳይ የቀረበው ነገር ሲታይ ፓለስታይን ለሁለት እንዲከፈል ታዘዘ። ለአረብና ለጂውሾች ወይም ለአይሁዶች ተብሎ ማለት ነው። ኦኬ ጀነራል አሰምብሊው ምን አደረገ? ፓርቲሽን ወይም ክፍፍል ማለት ነው። ፓለስታይንን ለሁለት ለጂውሽና ለአይሁዶችና ለአረብ ተብሎ ለሁለት ተከፈለ ማለት ነው። Then Jerusalem was to be internationalized. The Arab opposed the decision claiming the Palestine only for Arab. አረቦች ተቃረኑ ማለት ፓለስታይን ለጂውሽ እና ለአረብ ለሁለት ተከፈለ የሚለውን ሐሳብ አረቦች ተቃወሙ። ለምን ከተባለ ፓለስታይን ለአረብ ብቻ ነው የምትገባት ብለው ማለት ነው። ጀሩሳሌም ኢንተርናሽናላይዝድ ማለት እንግዲህ ጀሩሳሌም ላይ ዳይሳሁን ላይ በመጽሐፍ ቅዱስ ሊሆን ይችላል ወር በሃይማኖታዊ ትምህርት የምታውቁት ጀሩሳሌም ዘ ካፒታል ኦፍ እስራኤል የእስራኤል ዋና ከተማ ነው ብላችሁ የምታስቡት ግን ጀሩሳሌም የፓለስታይንም የአይሁድም ማን ነው የእስራኤልም ከተማ ነች ድንበር ላይ ነው ያለችው ማለት ነው።
ሶ ለሁለት ተካፍለው እየተጠቀሟት ያሉት ማለት ነው። the Jewish partially accepted the plan and proclaimed the establishment of the states of Israel on May 14, 1948 ቀደም ላይ ነግሬያቸዋለሁ። በ1948 ነው እስራኤል የተመሰረተው። ስለዚህ በ1948 እስራኤል የምትባል ስቴት ተመሰረተች። ካፒታሏ ማን የሆነ ጀሩሳሌም ወይም ኢየሩሳሌም የምንለው ማለት ነው። ኢየሩሳሌም የማን ከተማ ነው? የእስራኤል። የማን ከተማ ነው? የፍልስጤም። ስለዚህ የሁለቱም ከተማ ነች ማለት ነው። ፍልስጤምን ለስንት ተከፍላ ማለት ነው? ለሁለት፣ ለጂውሽ እና ለአረብ። አሁን ላይ ስቲል ፓለስታይኖችና ጂውሾች ኮንፍሊክት ያደርጋሉ። ባለፈው ለምሳሌ እስራኤል እና ፓለስታይን ከፍተኛውን ግጥሚያ ስቲል እስካሁን ሰዓት ይሄን ቪዲዮ እስከሰራበት ሰዓት ድረስ they are not safe ወይም ምንድነው የሚባሉት ፒስፉል አይደሉም ወይም ሰላማዊ አይደሉም። ምክንያቱም ለሁለት ተካፍለው ነው። እስራኤሎች ከተለያየ የዓለም ክፍል ነው ተሰባስበው ሀገራቸውን የመሰረቱት። የጠፋቸውን ሀገራቸው ወይም ሆምላንዳቸውን እንደ አዲስ የመሰረቷት መቼ? በ1948። ስለዚህ እየተስፋፉ አሁን ፓለስታይንን እያጠፏት ትንሽዬ ወደ መሆን እያደረጓት ነው ያሉ ፓለስታይንን ማለት ነው። ሶ ላይ ያወራናቸውን በሙሉ የአረብ እስራኤል ኮንፍሊክትን ነው እያወራን ያለ ነው። ቢጊኒንግ እዚህ ጋር እንግዲህ አጀማመሩ ስናወራ ፓለስታይን የተባለ ስቴት ነበረ። ጠቅለል ስናደርገው ማለት ነው። ፓለስታይን የተባለ ስቴት ነበረ። ነዳይስም አሁንም ፓለስታይን ወይም ፍልስጤም አለ። ፍልስጤም በኦቶማን ተርክሽ ቁጥጥር ውስጥ ነበረች። ከዛ ኦቶማን ተርክሽ ስትፈራረስ ብሪቴን ፍልስጤምን ለአረብ እሰጣለሁ ብላ ቃል ገብታ ነበረ። ነገር ግን በ1917 የጀውሾች ሙቭመንት ተነሳ። ጀውሾች ሆምላንድ ወይም እናት ሀገር እንመሰርታለን ብለው እንቅስቃሴ ሲያደርጉ ፓለስታይንን ለአረብ ከመስጠት ይልቅ የጀውሾችን እንቅስቃሴ ሳፖርት በማድረግ ለጀውሾች ቦታ እንዲገዙ ወይም ለጀውሾች ሀገር የሚሆን ነገር እንዲፈጠር እርዳታ ስታደርግ ነበረ። ከዛም ጀርመኖች ጀውሾችን ለማጥፋት ብዙ እንቅስቃሴ ስቴት ስፖንሰርድ የተደረገ እንቅስቃሴ ወይም ማስኪሊንግ ወይም ጂኖሳይድ ሆሎኮስት ሲካሄድ ነበረ። እሱን ደግሞ ብሪቴን ለዩናይትድ ኔሽን አቅርባ ነበረ። ዩናይትድ ኔሽን ጀነራል አሰምብሊው ደግሞ የወሰነው ውሳኔ ፓለስታይንን ለጂውሽ እና ለአረብ ስቴት እንዲከፈል ነበረ። ጂውሾች ፓርሻሊ ይህን ዲሲሽን አክሴፕት ቢያደርጉም አረቦች ደግሞ ተቃወሙ ይላል። ከዛ በኋላ ጂውሾች በሜይ 14 1948 ስቴት ኦፍ እስራኤል የምትባል ሀገር መሰረቱ እና ጀሩሳሌምን ለጋራ እየተጠቀሟት ቆዩ ማለት ነው። ማናማን? ፍልስጤምና እስራኤል በአንድ ላይ ሆነ። ይቀጥላል። ፈርስት አረብ እስራኤል ዋር። አረብ እስራኤል ዋር እንግዲህ ለምንድን ነው አረብና እስራኤላውያን በማን ነው የሚጣሉት ማለት ነው? በፓለስታይን ማለት ነው። በፓለስታይን ጉዳይ ሊጣሉ ነው። መቼ? 1948 ሀገራቸውን የመሰረቱ ጊዜ። On May 15, 1948, the government of Egypt, Syria, Iraq, and Transjordan or Jordan declared war on Israel. በመሰረቱት በበነጋው ማለት ነው። May 14, 1948 እስራኤል የምትባል ሀገር መስርተው ወይም መስርተናል ብለው ፕሮክላይምድ ካወጁ በኋላ በበነጋው በ15 1948 the government of Egypt የግብጽ መንግስት፣ የሶሪያ መንግስት፣ የኢራቅ እና የጆርዳን መንግስት እስራኤል ላይ ጦርነት አወጁ። ገና ሀገር ከመመስረቷ ማለት ነው። ጎረቤት ሀገሮች ናቸው እነዚህ እዚህ ጋር የተዘረዘሩት። The Jewish successfully repelled the Arab attacks. ኦኬ አረብ አታክ ማለት እነዚህ ናቸው እዚህ ጋር የተሰበሰቡት አረባይዝድ የተደረጉ ሀገሮች ናቸው ወይም they are Muslim states። የነዚህን አታክ ሰክሰስፉሊ መመለስ ቻሉ። በኤርሊ 1949 ከዓመት በኋላ ማለት ነው እስራኤሊስ had managed to occupy half of the Jerusalem and northwest coastal area along the Mediterranean Sea። በአመቱ የጀሩሳሌምን ወይም የኢየሩሳሌምን ክፍል መቆጣጠር ቻሉ። half of the Jerusalem ማለት ነው። እና ደግሞ ሰሜን ምዕራባዊ ሜዲትራኒያን ባህርንም መያዝ ቻሉ ማለት ነው።
in Israel the war is remembered as the war of independence በእስራኤል እንግዲህ የጦርነት ምን ተብሎ ነው ኮንሲደር የሚደረገው ወይም የሚታወሰው ወይም ሪሜምበር የሚደረገው the war of independence ወይም የነጻነት ጦርነት ተብሎ ይታወሳል ማለት ነው። in the Arab world it came to known as the Nakbah or ናክባ ካታስትሮፌ ይባላል። ካታስትሮፊ የሚል ካታስትሮፊ because of the large numbers of refugee and displacement persons resulting from the war እስራኤሎች war of independence ብለው ጠሩት ይህን ጦርነት የ1948ን ጦርነት። አረቦች ደግሞ አረብ ወርልድ ማለት ኢጂፕት፣ ሲሪያ፣ ኢራቅ እና ጆርዳን ምን ብለው ይጠሩታል? ናክባ or ናክባ ካታስትሮፌ። ለምንድን ነው እንደዚህ ብለው ስም የሰጡት? ላርጅ ሪፊውጂ ማለት ላርጅ ነምበር ኦፍ ሪፊውጂ ስደተኛ ማለት ነው ወይም ተፈናቃይ ማለት ነው። ቦታቸውን ለቀው በጦሩ ምክንያት ሪፊውጂ ወይም ጥገኛ የሆኑበት ወይም ዲስፕሌስ የተደረጉበት ሁኔታ ስለተፈጠረ ማለት ነው። ኦኬ እዚህ ጋር እንግዲህ the United Nation partition plan 1947 ነው። partition plan ይሄ እንግዲህ ትራንስ ጆርዳን ነው። ጆርዳን ነው ይሄ። እዚህ ጋር ሶሪያ አለ፣ እዚህ ጋር ሊባኖን አለ፣ እዚህ ኢጂፕት አለ። ይህ አጠቃላይ ይሄ የምታዩት ማን ይባላል? ፓለስታይን ነበረ። ፓለስታይን ነበረ ቢፎር እስራኤሎች ከመምጣታቸው በፊት ማለት ነው። እስራኤሎች ከመምጣታቸው በፊት ከዛ ይሄ ነጩ ክፍል ምን ይላል መሰላችሁ? እንደ ነጭ አይነቱ ጀዊሽ ስቴት ነው። ጀዊሽ ስቴት ነው። ይሄ የምታዩት ይሄ ጀዊሽ ነው። ይሄ ደግሞ አረብ ነው። ይሄ እዚህ ጋር ሌላ ከለር ግሬ ከለር ያለው አረብ ነው። ጀሩሳሌም እንደምታዩት መሃል ላይ ነው ያለችው። ይህ አካባቢ ደግሞ ሜዲትራኒያን ዞን ነው ማለት ነው። ይህ አካባቢ ኦኬ። መቼ? በ1947 ማለት ነው። ወይም እስራኤል የምትባለው ሀገር ከመመስረቱ 1 ዓመት ቀደም ብሎ። ኔክስት the Suez War of 1956 የሱዌዝ ዋርስ ምን ይመስላል? On July 26, 1956 ጋማል አብደል ናስር announced the nationalization of the Suez Canal Company። እዚህ ጋር እንግዲህ ጋማል አብደል ናስርን ካስታውሳችሁት ቀደም ላይ ስለ ናማ ወይም ናላይድ ሙቭመንት ላይ ፋውንዲንግ ፋዘር ብለን ነበር የወሰድነው። ሶ the Suez Canal ካምፓኒ የሚባል አለ። እሱ እንግዲህ የግብጽ እንደሆነ አናውንስ አደረገ። on October 29, 1956 Israel force attacked the Egypt and started the second Arab-Israel war also known as the Suez Canal crisis ተብሎ ይጠራል። ስለዚህ ጁላይ 26 1956 ላይ የግብፁ መሪ ስዊዝ ካናልን ወይም ስዊዝ ካናል ካምፓኒን የግብጽ ነው ብሎ ናሽናላይዝ ካደረገ በኋላ በኦክቶበር 29 1956 በዛው አመት የእስራኤል ፎርሶች ማንን አታክ አደረጉ ይላል? ግብጽን አታክ አደረጉ። ስለዚህ ሁለተኛው የአረብ እስራኤል ዋር ጀመረ። የአረብ እስራኤል ዋር ስንል አረብ ወይም የሳውዲ አረቢያ የምንለው አይደለም። አረባይዝድ የተደረጉ ሀገሮችን ነው። አረባይዝድ የተደረጉ ማለት የአረብን ሃይማኖት ወይም የአረብን ባህል ኤቭሪቲንግ አክሴፕት አድርገው የሚኖሩ ሀገራት ላይክ እንደ ሶሪያ፣ እንደ ግብጽ፣ እንደ ኢራቅ ምናምን የመሳሰሉ ዲያር አረብስ ነው የሚባሉት። የአረብ ኢምፓየር የምንለው ወይም ምንድነው የሚባለው? የአረብ ኢሚሬት የምንለው ማለት ነው። ኢምፓየር ሳይሆን የአረብ ኢሚሬት። ስለዚህ ሁለተኛው የአረብ እስራኤል ዋር ከግብጽ ጋር ተጀመረ ማለት ነው። ያ ማለት ግብጽና እስራኤል የምን ይባላል? the Suez Canal crisis ተብሎ ይጠራል። ብሪቴን and ፍራንስ supported እስራኤል። ሁለቱ ሀገሮች ብሪቴን እና ፈረንሳይ የተባሉ የአውሮፓ ሀገሮች ማን ያረዱ ነበር? እስራኤልን ይረዱ ነበር። ሶቪየት ራሽያ the USA or United States of America and the United Nations forced Israel Britain and France to stop the war and withdraw their forces። አይታችኋል? the Soviet Russia, the United States of America and the United Nations forced Israel, Britain and France to stop the war and withdraw their force።
እነማን ናቸው ይሄን ነገር ሲያደርጉ የነበረ? ሶቪየት ራሽያ እና ዩናይትድ ስቴትስ እንዲሁም ዩናይትድ ኔሽን ማን ከጦርነቱ እንዲወጡ ከእስራኤል ማን ነው እስራኤል ብሪቴን እና ፍራንስ ከግብጽ ጋር የሚያደርጉትን ጦርነት እንዲያቆሙ ማለት ነው። ከዛ this action saved Egypt from total defeat እንግዲህ ሙሉ በሙሉ ግብጽ ከመሸነፏ አድኗታል ማለት ነው። የነማን እርዳታ? የሶቪየት ራሽያ እና የዩናይትድ ስቴትስ ኦፍ አሜሪካ እንዲሁም የዩናይትድ ኔሽን ፎርስ ግብጽ ሊያድናት ችሏል። አለበለዛ ግን እስራኤል ብሪቴን እና ፍራንስ ባንድ ላይ ሆነው ግብጽን ሙሉ በሙሉ እንድትሸነፍ ያደርጉ ነበር ማለት ነው። ኦኬ ስለዚህ the Suez War of 1956 ነው የሚመስለው። next the 6 day war የስድስቱ ቀን ጦርነት the 6 day war also known as the third Arab-Israel war was bloody conflict fought in June 1967 between the Israel and the Arab states of Egypt, Syria and Jordan የስድስት ቀኑ ጦርነት the third Arab-Israel war ተብሎ ይጠራል። በጣም ብለዲ ነው፣ ደም አፋሳሽ ነው። በ1967 ነው ጁን ላይ የተካሄደው በእስራኤልና በአረብ ሀገሮች ስፔሻሊ በግብጽ በሶሪያና በጆርዳን መካከል የተደረገ ጦርነት ነው። ስለዚህ ጋይስ the 6 day war ምንለው ማን ብለን ጠራ ነው? the third Arab-Israel war በጣም ብለዲ ነው። በጣም ከፍተኛ የሆነ ደም አፋሳሽ የሆነ ጦርነት ነው። በ1967 ነው የተካሄደው። ጦርነቱም በእስራኤልና በአረብ ሀገሮች መካከል ነው። ያ ማለት በግብጽ በሶሪያ እና ጆርዳን ባንድ ላይ ሆነው ከእስራኤል ጋራ ያደረጉት ውጊያ ነው ማለት ነው። on June 5 1967 the Israel Air Force attacked Egyptian's air base and destroyed most of their air force while it was still on the ground በ1967 የእስራኤል የአየር ኃይል ማንን በከፍተኛ ሁኔታ አጠቃ? የኢጂፕቲያን አየር ቤዝን ምን አደረገ? ዲስትሮይ ያደረገው ማለት ነው። The war resulted in Israel controlled the Golan Heights. The war resulted in Israel controlling the Golan Heights, Jerusalem and the West Bank, and the Gaza Strip and Sinai. ስለዚህ ምን እንበለው ይሄንን የጦርነቱ ውጤት ምን ሆነ ማለት ነው? እስራኤል ጎላን ሃይትስ፣ ጄሩሳሌም፣ ዌስት ባንክ እና ጋዛ ሰርጥ ወይም ጋዛ ስትሪፕስ ኤንድ ሲና የሚባል የሲና በረሃ አለ። ምናልባት በታሪክ የምታውቁት ሆነ የሲና ተራራ በረሃ ምናምን አለ። እሱን በሙሉ እስራኤል እንድትቆጣጠር አስቻለ ማለት ነው። ባይ ዘ ወይ እስራኤልና ግብጽ ጎረቤት ናቸው። they are neighboring country ሁለቱ ጎረቤት ሀገሮች ናቸው። ስለዚህ the third Arab-Israel war ይሄን የሚመስለው ወይም the 6 day war። ሌላው Yom Kippur War Yom Kippur War on October 6 1973 Egyptian and Syrian force launched a coordinated attack against Israel on the Yom Kippur, the holiest day in the Jewish calendar. ተመልከቱ በኦክቶበር 6 1973 ግብጽና ሶሪያ ባንድ ላይ በመሆን ማን ላይ ጦርነት አወጁ? እስራኤል ላይ። የት? on the Yom Kippur በዮም ኩፐር ወቅት ዮም ኩፐር ማለት the holiest day ነው በጆዊሽ ካሌንደር ወይም በጆዊሽ የዘመን አቆጣጠር። ዮም ኩፐር ማለት የጆዊሾች ወይም የአይሁዶች ቅዱስ ቅዱስ ቀን ማለት ነው። the holiest day ማለት በዚህ ቀን ሁለቱ ግብጻውያን እና እስራኤላውያን ባንድ ላይ ሆነው እስራኤል ላይ ምን አደረጉ? ጦርነት አወጁ። ሶሪያ እና ግብጽ ማለት ነው። an oil embargo was placed on the western nations that supported Israel. Oil prices increased drastically. The United States was supported the Israel force while the Soviet Union was on the side of Egypt. አሁን ጦርነቱ ተመልከቱት። በ1973 የተካሄደው ጦርነት ግብጻውያንና ሶሪያውያን ሆነው ነው እስራኤልን እየወጉ ያሉት። በዚህ ሰዓት እንግዲህ ኦይል ወይም ነዳጅ በከፍተኛ ሁኔታ ምን ሆነ? ተወደደ ይላል። an oil embargo was placed on the western nations that supported Israel. Oil prices increased drastically. ዋጋው በከፍተኛ ሁኔታ ነው የጨመረው።
ያ ማለት መጀመሪያ የኦይል ወይም ነዳጅን በከፍተኛ ሁኔታ የተቆጣጠሩት ዌስት ኔሽኖች ናቸው። ዌስት ኔሽኖች ደግሞ ወይም እነዚህ ምዕራባውያን የሚባሉት እነ አሜሪካን ጨምሮ እነ ብሪቴን እና ፍራንስ ማን ነበር ሰፖርት የሚያደርጉት? እስራኤልን። ስለዚህ ኦይል በእነሱ ቁጥጥር ውስጥ ነው። የኦይልን ፕራይስ በከፍተኛ ሁኔታ አሳደጉት ወይም እንዲጨምር አደረጉት። ዩናይትድ ስቴትስ እንግዲህ ማን ሳፖርት አደረግ ነበር? የእስራኤል ፎርስን። የሶቪየት ዩኒየን ደግሞ ሌላኛው ሀያል ሀገር ማን ትደግፍ ነበረ? ግብፅን ትደግፍ ነበር። The Arab forces were defeated and Israel seized even more territory in the Golan Heights. አይታችኋል? የአረብ ፎርስ ተሸነፈ እዚህ ላይ የግብፅ ፎርስ ማለት ነው። ከዛ እስራኤል አሁንም ግዛቷን ሞር አስፋፋች ማለት ነው። እስራኤል እንግዲህ ሀገር አልነበራትም። ትንሽዬ ቦታዎችን እየገዛች እያስፋፋች በጦርነትም እያስፋፋች ምን እያለች ሀያል ሀገር ወደ መሆን መጣች ማለት ነው። ስለዚህ አረቦች ስፔሻሊ እነ ግብፅ፣ እነ ሶሪያ፣ እነ ጆርዳን የመሳሰሉ ሀገሮች በከፍተኛ ሁኔታ ይፋለሟት ነበረ። ግን እሷ በማሸነፍ ግዛቷን እያስፋፋች የመጣችበት ሁኔታ እንዳለ ይናገራል። The Palestinian liberation struggle continued under the leadership of the PLO, Palestine Liberation Organization. ከዛ ምን የሚባል ድርጅት ተመሰረተ ደግሞ? The Palestinian Liberation Struggle. የፓለስታይን ነፃ አውጪ ማለት ነው። ነፃ አውጪ ድርጅት ተቋቋመ። LPO ላይብሬሽን ማን ነው? ፓለስታይን ላይብሬሽን ኦርጋናይዜሽን። ፓለስታይን ለምንድን ነው ይሄ ድርጅት ያስፈልጋት ከተባለ ፓለስታይን ለሁለት ተከፍላለች፣ ለጀውሾች ወይም ለእስራኤል እና ለአረቦች ማለት ነው። እንግዲህ እዚህ ጋር ሰው የምታዩት ያሰር አራፋት ይባላል። ያሰር አራፋት ማለት ያሰር አራፋት was a Palestinian political leader ነው። የፖለቲካል ሊደር ነው ፓለስታይን ውስጥ። He was the chairman of the Palestine Liberation Organization from 1969 up to 2004. ከ1969 ጀምሮ እስከ 2004 ድረስ የፓለስታይን ነፃ አውጪ ድርጅት መሪ ነው፣ ሊደር ነው፣ የፒኤልኦ ማለት ነው። ኦኬ፣ ስለዚህ በዚህ መንገድ ተረዱኛላችሁ ማለት ነው ያለውን ነገር። ስፔሻሊ የአረብ እስራኤል ዋር። አረብ እስራኤል ዋር ስንል እንግዲህ አረቦች ወይም ሳውዲ አረቢያ ሳትሆን አረባይዝድ የተደረጉ ሀገሮች እነ ግብፅ፣ እነ ሶሪያ፣ እነ ኢራቅ፣ እነ ጆርዳን ወይም ጎረቤት ሀገሮች ማለት ነው ከእስራኤል ሀገሮች ጋር የሚደረገው ከእስራኤል ሀገር ጋር የሚደረገው ውጊያ ነው። እንግዲህ መካከለኛው ምስራቅ የሚባለው አረባይዝድ የተደረገ ሀገር ነው። አሁን የምጠቅስላችሁ እነ ግብፅ ብትሉ እነ ጆርዳን፣ እነ ሶሪያ፣ ኢቭን ሳውዲ አረቢያ ራሱ፣ እነ የመን ምናምን የሚባሉ ነገሮች፣ ቱርክ፣ እነዚህ ሀገሮች በሙሉ ዲያር አረቢክ ካንትሪ ነው የሚባሉት። የአረብ ካንትሪ ይባላሉ ወይም አረብ ኔሽን ወይም ስቴት ይባላሉ። በት እዛ ውስጥ አብራ እየኖረች ሌላ ማንነት ያላት ግን ማነች? እስራኤል ነች። እስራኤል አይሁድ ነች። አይሁዲዝም የሚባለውን ሃይማኖት የሚከተሉ ማለት ነው። ስለዚህ ከመካከለኛው ምስራቅ ካሉ ሀገሮች የተለየች ነች። ጥላቷ ብዙ ነው ማለት ነው። በዛ ምክንያትና በስቴት ስፖንሰር በተደረገ ጂኖሳይድ በተደረገባቸው ጥቃት በጣም ስትሮንግ እና ኃይለኛ የሚባሉ ዜጎች ያሉባት ሀገርም ነች። ኦኬ፣ በጣም በከፍተኛ ሁኔታ ተፈተና እዚህ የደረሰች ሀገር ስለሆነች እስራኤል ብዙ ጠላቶች ቢኖሯትም ግን ማሸነፍ እየቻለች ያለችበት ሁኔታ እንዳለ ነው የሚያስረዳን ታሪክ። ኦኬ ጋይስ፣ ቀጥሎ የምናገኘው the collapse of the Soviet Union የሚል ነው የሚሆነው። እንግዲህ ይሄን እስካሁን ብዙ ደቂቃ ስለቆየን ኦልሞስት ወደ 40 ደቂቃ ያክል ፈይቷል። ይሄን ያህል ይፈጃል ብዬ አላሰብኩም ነበረ። 5.6 the collapse of Soviet Union የሚለውን በሚቀጥለው በሌላ ፓርቲ የምናይ ይሆናል ማለት ነው። ለዛሬው እዚህ ጋር ይበቃናል። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ